በጣም ብዙ ሰዎችን እየጠየቅኩ ነበር ሚገርም ድምጽ እንዳለ ጥያቄ ለው ምንም በጣም ብዙ የሙዚቃ ቪዲዮዎችን ተመልክቻለሁ ዩቲዩብ ላይ ከዚህም በተጨማሪ ፐርፎርም ስታደርግ ስቴጅ ላይ ሚገርም ድምጽ ካላችሁ የኢትዮጵያ ድምጽ ያን መካከለ አንዱ ነ በአልበም ደረጃ እንግዲህ አስተውሳለሁ አልበሙም በደንብ ተደምጦ ነበር አዎ ጥሩ ነው አልበሙ ንገረኝ የሚለው አልበም ቆንጆ ቆንጆ ዘፈኖች አሉበት ኮሌክሽን ኦልዲሶች አሉበት እና ሙናይ ጉሙጉም ሪሚክስ ያርኳቸው አዳዲስ ነገሮችም አሉበት ጥሩ ተቀባይነት ነበረው እና እስካሁንም ይሰማል ቆንጆ ነው ብዙ ነው የተሸጠው የሚባል ነገር አለ ጥሩ ነው ያው ገንዘቡን ታቋዋለ ማለት በጣም ጥሩ እንደነበረ ብዙ ሰዎች ያወሩ ነበር አስተውሳለሁ ያኔ የአልበሙ ፕሮሞሽን ላይም ጭምር በደንብ ብዙ ቦታዎች ላይ እየደረሰ ነበር ማስተዋቂያም ጥሩ ነበር የተሰራው አዎ ግን ትንሽ ተቸግሬ ነበር ለሱ ሞሃ አቶ ጌታቸው አቶ ጌታቸው የሞሃ ማናጀር ናቹ ሰፖርት ያደርጉኝ ማታ ክለብ ስሰራ አንድ አልፎ አልፎ እየመጡ ይዝናናሉና ስራ ሰራሉ ይሄ ፕሮፖዛል ይዤ ሲሄድ ዲል ስራ ነው ምናምን ብለው እነሱ የተወሰነ እርዳታ ባያደርጉልኝ ኖሮ ነገር የሚለው አልበም እስካሁን አይወጣም ነበር እኔም አልንቀሳቀስም ነበር በዚህ አጋጣሚ ላመሰግናቸው ወዳለሁ ፔፕሲን በአጠቃላይ አዎ በጣም ብዙ በነገራችን ላይ የሙዚቃውን ዘርፍ የሚደግፉ የሙዚቃ ሳታሚዎች እንደዚህም እንደነሙ አይነት ድርጅቶች ጭምር መመስገን አለባቸውና አጥቷል በነገራችን ላይ ኢትዮጵያ የሙዚቃ ዘርፍ ታለንትን ሸጠህ የምታገኙበት ዘርፍ አይደለም ታለንት ብቻ ይዞ ሄዶ የሚሸጥበት ሌላ ዓለም አለ እኛ ጋር ግን እንደዛ አይደለም እንደምታቀውና ከዛው ውጪ ግን እኔ አሁን የመጀመሪያ ጥያቄ ከሰላምታው ቀጥሎ የሚሆነው ሙዚቃ መስፈን እንደምትችል ያወቀው መች ነበር እሱን መስፈን ያወቅኩት በትምህርት ቤት ደረጃ ነው መቼም አንተ የወላጆች ቀን ምናምን ይባላል የለም እናንተ ግን አላራለና እዛ በየክላሱ እኛ ጋዚ ሚሲዮን ትምህርት ቤት የሚባል ነበር ወደ ሸጎሌ ሩፋኤል አካባቢና እዛ ግብረገብ ትምህርት ላይ መዝሙር ይዘምር በመዝሙር መዝሙር ዘምር ይሄ ልጅ ድምጽ ጥሩ ነው ዘፈን ዘፈን ስፈተን በቃ ቆንጆ ውጤት አመጣ ወደ 90 ነው 99 ነው አመጣውትና ከዛም በኋላ የወላጆች ቀን ፕሮግራም ይዘጋጅ ተብሎ ማይኬልን በባዶ ከዛን ቀን ተጨበጨበልኝ ቀጠልኩ በቃ ምን ነበር ይዘመርኩ ተዝም ይለኝ ያን ጊዜ ፍቅር ዘፈን አይደለም አይሆንም የፍቅር ዘፈን የጋሽ መሐሙድ አዎ ምንም ይለው ነው የጋሽ መሐሙድ ተከብረሽ ኖርሽው ባባቶቻችን ደም ባባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ደጋ ወይና ደጋ አዋው ሸንተረርሽ ወንዘና ፏፏቴው ተስማሚ ዋየርሽ የደፈረሽው ደም የተፈጥሮሽ ውበት እያስጎመጃቸው አንቺን የሚመኙ በጣም ብዙ ናቸው ተከብረሽ ኖርሽ ባባቶቻችን ደም ባባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ኢትዮጵያ ለዘላለም ትኖር አሜን በነገራችን ላይ በዚህ ነው የጀመርከው ሙዚቃ በዚህ ነው የጀመርኩት ከዛ በኋላ በጣም ብዙዎቹ የጋሽ መሐሙድ ሙዚቃዎች በሚገርም መልኩ ስቴጅ ላይም ከዚህ በተጨማሪ እንደዚህ ቃለ መጠይቅ ላይም ጭምር በሚገርም መልኩ ነው የምትጫወተው እውነት ነው ስንቱን አስተዋወስኩት የሚል ቅርብ ጊዜ ላይ አስተዋውሳለሁ ከሁለት ወር በፊት ይመስለኛል ተጫውተው በከቨር መልኩ ከ1.6 ሚሊዮን በላይ ተመልካቾች ተመልክተውታል አዎ እሺ እንግዲህ ቀደም ሲልም ሰምተነው ነበርና እሱ ሙዚቃ ከሰራ በኋላ በርካቶች የጋሽ መሐሙድን ሪሚክስ እንድታደርገው ሲመክሩ እንደነበረ ከዚህም በተጨማሪ ኮሜንት ላይም ገብቼ ያየው ነበርና እንደዛ አይነት አስተያየቶች መጥተዋል የጋሽ መሐሙድን በደንብ ስለምታስመስለው ነው ወይንስ ያንተ ፍላጎት ለጋሽ መሐሙድ ከፍ ስላለ ነው እንግዲህ ወቅት ነው ወቅቱ የሚያመጣልህን ነገር መጠቀም መቻል አለብህ ፑሽ የሚያረጋኝ ሰው አለ ስራ ምን ስለሆንክ ነው አንተ ለምን አትሰራም ምናምን በቃ እኔ ነጠላ ዜማ ሰራለሁ ኧረ እባክህ ለማንኛውም ስራ በዚህ አጋጣሚ ደረጀ እንግዳሸትን ግዕዝ ስቱዲዮን በጣም ላመሰግን ወዳለሁ
በቃ እንስራው አሉ። ግሩፑ ተክላላ ማለት ነው። ይሄንን ስራ እኔ መጀመሪያ ድምጽ ገባው። ከዛ እንደገና ድጋሚ ገባሉኝ። ድጋሚ ገባው በቃ ቪዲዮ ይቀረጽ ስቱዲዮስ ምናም ተባለ። በቃ በጣም ነው የተገረምኩት። እና ሰው እንደዚህ አፕሪሺየት ሲያረግህ ደስ ይላል። እንደዚህማ ከሆነ ሲሌላ ነገር ደሞ አስቤ የተሻለ ነገር ሰራለሁ አልኩ። እና 1 ሚሊዮን ሲያልፍማ ቆይ ዘፈን ማሰብ ጀመርኩ። ሌላ ዲጋሽ ማሙድ ነው። ሌላ ከጋሽ ማሙድም ቅኝቶች ውስጥ አሁን ብዙም ጊዜ የኛ ሀገር ሻርፕ ሆኖ ቅኝት የሚጫወት ዘፋኝ የተወሰኑ ኦልዲሶች ናቸው በብዛት። እና የተወሰኑ እንደ ወንድሙ ጅራ እና ምናምን ቅኝቶች በብዛት ፐርፌክት ሆኖ የሚሰሩት። እና እንደዚህ አይነት ነገር ለመሞከር ያው ዝግጅት ላይ ነኝ። እንግዲህ ስራው ከአንድ ከሁለት ወር በኋላ ያልቃል። ሲደርስ ከእግዚአብሔር ጋር እንግዲህ ድጋሚ ይሰማል። አብረን አዳምጠዋል። አዎ እኔም እየተመለከትኩ ነበር። በጣም ጥሩ ናቸው። የጋሽ ማሙድንም ተጫውትባቸው መንገዶቹ ጭምር ድንቅ ናቸው። ስለ አባት እናውራ። አባት በጣም ጀግና የባህል አምባሳደር ነው ማለት እንችላለን። ማን ነው የሚባሉት? በአምባሳደርነት ደረጃ የተወከሉበት ምክንያት ምንድን ነው? አመሰግናለሁ። ስለሱ ስለአነሳ ደስ ብሎኛል። ብዙ ጊዜ ደምሴ ኮምባ ማዕከላዊዝ ነው፣ ባሻ ደምሴ ኮምባ ይባላል። ማዕከላዊዝ ነው የሚጫወተው እና የደቡብ ስራዎችን ነው ክራር እየሰራ ይጫወታል። በዛ ላይ ደግሞ ለሀገሩ ኮሪያም ዘምቷል፣ ኮንጎም። ያልተነገረለት ጀግና ነው። አሁን ደስ የሚለኝ ደቡቦች ብዙ ጊዜ ደምሴ ኮምባ በክራር የሰራው ስራ አለ በካሴት ዝም ብሎ እና ወደፊት እስቲ ሪሚክስ አደርገዋለሁ ብዬ አስቤያለሁ። ይከብዳል ግን ራሱ እንዳለው ለማስቲዲዮ ሳስገብቶ ለማስተካከል። እና ደቡቦች ያው እንደ አምባሳደራቸው ነው የሚያዩት። እና ደምሴ ኮምባ ትልቅ ስራ ሰርቷል እዚህ ሀገር። እና እሱ እንደ ሰር የሰራውን እኔ ኢምንት አልሰራውም ማለት ይችላል። አችሎታው ስላለ ይሰራል ገና እንግዲህ ከእግዚአብሔር ጋር። ከአባትህ የተወሰነውን ቨርስ እንስማ የመጀመሪያው ላይ አንዱ በደንብ እንትን አላልኩትም። የደቡብ ስራን ሆቴ አሁቴ ሀሹ ሆቴ ግጥሙን እንግዲህ እኔ እኮ ላመጣለ ሪትሙን እየሞከርኩ ነበር፣ አልተሳካም። ለማንኛውም እንግዲህ ከባድ ጥያቄ ነው የጠየቀኝ፣ ያላሰብኩት ነው ዝፈኑ። አባትም የደቡቡን የባህል ዘርፍ ለማስተዋወቅ ያደረጉትን አስተዋጽኦ ከልብ እናመሰግናለን። ደምሴ ተካም አለ በነገራችን ላይ በጉራጌ ቋንቋ ከሚሰሩ የሙዚቃ ስራዎች መካከል ከፍ ያለውን ቁጥር ይመስለኛል 6 አልበሞች ነው መሰርቷል። ብሔራዊ ቲያትር እስካሁን ድረስ እያገለገለ የሚገኝ ድንቅ ድምጻዊ ነው፣ አንጋፋ ድምጻዊ ጭምር ነው። ሌላ ደምሴም አለ እንግዲህ። እነት ነው ትክክል። እስኪ አሁን ላይ ያው እኔ እንግዲህ እንደምታውቀው የኤፍሬም ታምሩ አድናቂ ነኝ። አዲስ ነገር ነው። ቀድም እኮ ኤፍሬምን አደንቃለሁ ስትለኝ ምልስፈልለት እያሳሰብኩ ነበር። ቅድም እኔም ኤፍሬም ታምሩን አድናቂ ነኝ። እንግዲህ ያቅሜን ልሞክር። እንደ ገብሱ ዛላ የኔ ዓለም ጸጉሯ ተጎንጉኖ መላ ሰውነቷን የኔ ዓለም በመውደድ ተግኖ አይነ ኮከብ ጉብል የኔውድ የደስ ደስ ዋጣት አስተውላኝ ከደች እኔ ዓለም የተዋበችውጠት ለኤፍሬም ለአንተም እንግዲህ እዚህ መጥቼ ኤፍሬምን ዝፈን ብለኝ እንግዲህ የኤፍሬም ስራዎች ይከብዳሉ ይባላል። እንዴት ነው አንተ? አዎ ቅላጼ ያላቸው ቅላጼው አካባቢ ላይ በጣም ጎበዝ ዘፋኝ ነው። ጆሮ ይስባል የፍሬም ድምጽ። ይሄ በጣም ይመቸኛል። አዎ እንግዲህ እና በአንድ አጋጣሚ ራስ ማታ ስሰራ እዚህ ቅድም ነገር ያለው እና የፍሬም ዘፈን እንዲዘፈን እሱ ቁጭ ብሎ እና አጋጣሚው አግኝቼ እኔም ሰርቻለሁ። ደስ ብሎኛል። ያው ፈርምልኝ ሁሉ ብዬ አንድ ሰሞን በቃ 3 ወር ከኪሴ አልጠፋም ፊርማ። በቃ የሄድኩ ጓደኞቼን ሳገኝ በተለይ የፍሬም ዘፋኞችን ሳገኝ ና እያንዳንድ እያልኩ
ኤፍሬም ታምሩ ዘሪሁን በዚሁ ቀጥሉ ምናምን ተብዬ በጣም የሚገርም ነው እና ትውስታ ነበረኝ። የዘሪሁን ደምሴ የህይወት ታሪክ ቢጻፍ ለብዙ የኪነ ጥበብ ሰዎች ማቀርበው ጥያቄ ነው። ግለ ታሪኩ ቢጻፍ ርዕሱ ምን ሊሆን ይችላል? ምንስ አለው? ርዕሱ ኑሮ ፈተና ነው ለሚለው ኑሮ ፈተና። ዘሪሁን ደምሴ ኑሮ ፈተና ነው? አይደለም፣ እሱን አስተካክል አማርኛው። እና ብዙ ፈተና አይቻለሁ። ለምሳሌ ባጭሩ እኔ ብነግርህ ኢህአዴግ ሊገባ አካባቢ ስን ተበትነናል። እና በወጣትነት ፖሊስ ቤት ገብቼ ነበር። ተበተን ወዴት ትሄዳለህ? ከዛ ናይት ክለብ ከበሮ መምታት ጀመርኩ ምናምን። አንድ ሰሞን ላይ የሆነ ገነት ተራራ የምትባል ክለብ ነበረች፣ እዛ ከበሮ መታለሁ። አስናቀ ገብረየስ ነይ ነይ ሰናድሬ ነይ ነይ ሰናድሬ ነይ ነይ ሰናድሬ የሚል ዘፈን ነበረው። ያኔ ከበሮ መታ ነበረ በዛን ሰዓት። እና አስናቀ ደግሞ እስቲ ዘፈን ብሎኝ እኔ ስዘፍን እንደውም አስታውሳለሁ የፍሬም ጀማዬ ነይ ነይ ጀማዬ ነይ ነይ ጀማዬ ነይ ጀማዬ ነይ ነይ ጀማዬ ነይ ነይ የሚለውን ዘፈን ነበረ። በኤፍሬም ደግሞ እቺን ነበረ የጀመርኩ ዘፈን። እና ከበሮ ይመታልኝ ነበር። አስናቀ ሰው አፕሪሼት ያደርጋል። በዚህ አጋጣሚ አስናቀ ገብረየስን በጣም ላከብረው እና ላደንቀው እወዳለሁ። እና በዛ ከዛ ጀምሮ እንግዲህ ናይት ክለብ ከአንዱ ቤት ወደ አንዱ ቤት ከአንዱ ቤት ወደ አንዱ ቤት እያል ህይወትን ቤተሰብ ረዳለው ምናምናምን። እዛ በኋላ ትዳር በአጭሩ ነው የምነግርህ፣ ትዳር ይዤ አንድ ልጅ ወለድኩኝ። ባለቤቴም አረፈች በሆነ ትንሽ ታማ ሶስት ዓመት አራት ዓመት ይሆናታል እያለ እዚህ ደርሷል። እንግዲህ በአጭሩ ይህን ይመስላል። ¶¶